everyone. My name is Abraham from AKTube, and today we are going to learn about formal and informal ways of giving instruction. Okay, so yehi timirt lesson 64 ላይ የሚሰጥ ይሆናል ማለት ነው። እንግዲህ ይህን lesson በመንከታተልበት ወቅት አዲስ አመት ከፊታችን እየተከሰተ ነው ያለው። ከአሮጌው አመት ወደ አዲሱ አመት እየተሸጋገር ያለንበት ወቅት ላይ ነው ያለነው። ስለዚህ አንዳንድ አጠራጠር ያለ ማስታወቂያዎችን ለመናገር ፈልጋለሁ። የመጀመሪያው ማስታወቂያ ምንድነው? በማንዴላ የርቀት ትምህርት አካዳሚ እየተመዘገባችሁ ያላችሁ ተማሪዎች አላችሁ። ስለዚህ ከዚህ በኋላ የምንሰጣቸውን ቱቶሪያሎች የምንሰጣቸውን ክላሶች በጣም በየቀኑ መከታተል ይኖርባችኋል። ኦኬ። ሁለተኛው ማስታወቂያ የሚሆነው ምንድነው? ተከታታይ ክላሶቹን እንዴት አድርገን እናገኛለን? የሂሳብ እንዲሁም ደግሞ የፊዚክስ እንዲሁም ደግሞ የኬሚስትሪ ሌሎች ሳብጀክቶችን እንዴት አድርገን እናገኛለን የሚል ጥያቄ አነሳችኋላችሁ። እነሱን ተከታታይ ክላሶች ለማግኘት ቪዲዮ ዲስክሪፕሽን የሚባለውን ነገር ማወቅ ያስፈልጋል። ቪዲዮ ዲስክሪፕሽን ከእያንዳንዱ ቪዲዮ ስር የሚቀመጥ የቪዲዮ መግለጫ ነው። እዛ ቪዲዮ ዲስክሪፕሽን ውስጥ በፕሌይሊስት ኦኬ Learn English in Amharic የሚለው ታይትል ስር በሊንክ ተቀምጦላችኋል። እሱ ሊንክ በመንካት ተከታታይ ክላሶቹን ማግኘት ትችላላችሁ። ተከታታይ ክላሶቹን ደግሞ እንዴት እንደምታገኙ የሚያሳይ ቪዲዮ ከዚህ ቪዲዮ መጨረሻ ላይ በቱቶሪያል መልክ አጠራርጌ አታች ያደረኩላችሁ ይሆናል። እሱን ብትመለከቱት መልካም ነው ማለት ነው። ኦኬ። ስለዚህ ወደ ዛሬው ሌሰናችን የምናልፍ ይሆናል ማለት ነው። በሚቀጥለው ቪዲዮ የስኬታማ ሰዎች ዋናዋና የውጤታማ ሰዎች ዋናዋና ባህሪያት ምን ይመስላሉ የሚል አጠር ያለ ትምህርት አዘጋጅቻለሁ። እሱንም ትምህርት በሚቀጥለው ቪዲዮ ፖስት ሳደርግ እሱንም የምትከታተሉ ይሁን። ይህንን ትምህርት ለመጀመሪያ ጊዜ በተለያዩ ሶሻል ሚዲያዎች ላይ ፖስት ተደርጎ የተመለከታችሁ ሰዎች ወደ AKTube በመምጣት ከAKTube የሚሰጡ የተለያዩ ቱቶሪያሎችን መከታተል የምትችሉ ይሆናል። ስለዚህ ቻናላችንን ሰብስክራይብ ማድረግ አትዘንጉ ማለት ነው። በቀጥታ ወደ ሌሰናችን እንሂድ። የዛሬ ሌሰናችን የሚያተኩረው ፎርማል ኤንድ ኢንፎርማል ዌይስ ኦፍ ጊቪንግ ኢንስትራክሽን። ኦኬ። ሶ ፎርማል ኤንድ ኢንፎርማል ways of giving instruction. Okay, so formal የሚባል መንገድ አለ፣ informal የሚባል መንገድ አለ። በቀላሉ formal የሚባለውና informal የሚባለውን መንገድ ለመለየት formal ስንል ምን ለማለት ነው? ብዙን ጊዜ በእድሜ ከሚበልጡን ሰዎች ጋር የምናደርገው የንግግር አይነት እሱ ፎርማል ይባላል። ኦኬ። ለምሳሌ ሃይ ከማለት ይልቅ ሄሎ እንላለን። ኦኬ። በእድሜ የበለጡንን ኦኬ አባታችንን ለምሳሌ ሃይ ዳድ ከማለት ይልቅ ሄሎ ዳድ ሃው አር ዩ ብንል የተሻለ ይሆናል ማለት ነው። ስለዚህ በእድሜ የበለጡንን የምናናግርበት የቋንቋ አገላለጽ እሱ ፎርማል ዌይ ይባላል። ኢንፎርማል የሆነው መንገድ ደግሞ ቀለል ባለ መልኩ በጓደኞቻችን መሐከል የምናደርጋቸው የምንለዋወጣቸው የኮንቨርሴሽን አይነቶች የንግግር አይነቶች እነሱ ኢንፎርማል ዌይ ይባላሉ ማለት ነው። ስለዚህ ኢንስትራክሽን ደግሞ በመመሪያ መስጠት እንደማለት ነው። ስለዚህ መመሪያ እንሰጣለን። አንዳንድ ቦታዎች ላይ ስንሄድ ለምሳሌ ድምጽ የሚቸግረን ከሆነ እባካችሁ ዝም በሉ ለማለት መመሪያ እንሰጣለን። አንዳንድ ቦታዎች ላይ ስንሄድ አንዳንድ ጥያቄዎችን ካልመለሱልን ጥያቄውን መልሱልን የሚሉ የተለያዩ መመሪያዎችን የተለያዩ ኢንስትራክሽኖችን እንሰጣለን። ስለዚህ በእንግሊዘኛ ቋንቋ ደግሞ እነዚህን ኢንስትራክሽኖች እንዴት አድርገን ፎርማሊና ኢንፎርማሊ እንሰጣለን የሚለው ትኩረታችን ይሆናል ማለት ነው። ኦልራይት። ሶ ዋት አር ፎርማል ዌይስ ኦፍ ጊቪንግ ኢንስትራክሽንስ። ኦኬ። ሶ ፎርማል ways of giving instruction
giving instruction. Okay, so formal way የሚባላል መደበኛ መንገድ የሚባላል. Okay, so መመሪያ ስንሰጥ ትእዛዝ ስናስተላልፍ መደበኛ የሚባል መንገድ አለ ኢመደበኛ የሚባል መንገድ አለ. Okay, ቁጣን እንዳይፈጥር በአብዛኛው ትእዛዝ በመታስተላልፉበት ጊዜ ቋንቋ መግባባት መግባቢያ ብቻ ሳይሆን መልእክትንም የምናስተላልፍለትን ሰው በትክክል መልእክቱ እሱ ጋር ደርሶ you know ምላሹን በፖዚቲቭ መልኩ ማግኘት ማስቻል ስለሆነ ለምሳሌ ዝም በል ብለን ስንል እንዴት እንላለን? ለምሳሌ could you be quiet please? Okay, could you is it you got you all it? Okay, could you be quiet please? Okay, quiet please. Okay, ች please እምትለዋ. Okay, quiet. ዝም በል ብንል ዝም ላይል ይችላል. ነገር ግን ምን ማለት አለብን? እባክህ አንዴ ጸጥ በል. እባክሽ አንዴ ጸጥ በይ. እባክህ አንዴ ዝም በል. እባክሽ አንዴ ዝም በይ. Okay, እነዚህ formal way ናቸው. Okay, please. Okay, could you be quiet please? ምን ማለት ነው? እባክህ አንዴ ጸጥ ትል. እባክህ አንዴ ዝም ትል. እባክሽ አንዴ ዝም ትይ. Okay, ማለት ነው. All right, so ሁለተኛ expression ደግሞ ምን ብለን መጠቀም እንችላለን? Could you try to answer the question please? Could you try to answer the question please? The question please. Okay. ምን ማለት ነው? እባክህ የጥያቄውን መልስ ትመልስ ማለት ነው. Okay, could you try to answer the question please? እባክህ የጥያቄውን መልስ ትመልስ እንደማለት ነው. Okay, could you be silent please? Okay, could you be silent? Silent please. Could you be silent please? ምን ማለት ነው? እባካችሁ አንዴ ጸጥታ እስቲ እባካችሁ አንዴ ዝም በሉ መልእክት ላስተላልፍ ነው. Please, please, be silent. እንደማለት ነው. Okay, so, could you be silent, please? Could you pay attention, please? Could you pay attention? Attention, please. Okay. Could you pay attention please? እባካችሁ አንዴ ጸጥታ. Okay, አንዴ ትኩረታችሁን. እባካችሁ አንዴ ጸጥታ እንደማለት ነው. So, could you pay attention please? Could you sit down please? Could you sit down? Could you sit down please? Okay. Could you sit down please? እባክህ ተቀመጥ. እባክሽ ተቀመጭ ማለት ነው. Okay? Could you sit down please? Would you repeat it again please? Okay, so would you okay, or would you, okay, repeat repeat, okay, would you repeat it again please? Again please. Okay, so would you repeat it again please? እባክህ አንዴ ትደግምልኝ. እባክህ እባክሽ አንዴ ትደግሚልኝ. Okay, formal ways ናቸው. Okay, በትህትና የተሞሉ መንገዶች ናቸው. So would you repeat it again please? Would you come to the front please? Okay, would you come to the front please? The front please. ምን ማለት ነው? እባክህ አንዴ ወደፊት ትመጣ እንደማለት ነው. እባክህ አንዴ ወደፊት ትመጣ እንደማለት ነው. ኦኬ, ሶ የሚቀጥለው ቦርድ ላይ ከማለፌ በፊት ከለስ ለማድረግ ያህል ዋና ዋና ነጥቦችን አልፌ ዋና ዋና ነጥቦችን ለመድገም ሞክራለሁ. ኦኬ, ሶ lesson 64 formal and informal ways of
ጊቪንግ ኢንስትራክሽን ዛሬ እየተነጋገርንበት ዛሬ እያጠናነው ያለው የእንግሊዝኛው ቋንቋ ክፍል ነው። ኦኬ፣ ይሄ በጣም መሰረታዊ ነው። ሰዎች በዕለት ተዕለት ህይወታቸው ሲኖሩ ኦኬ የተለያዩ ኢንስትራክሽኖችን ይሰጣሉ። እነዚህን ኢንስትራክሽኖች የሚሰጡበትን ኤክስፕሬሽኖች ወይም ደግሞ መንገዶች እየተመለከትን ነው ያለ ነው ማለት ነው። ኦኬ ሶ ፎርማል ዌይስ ኦፍ ጊቪንግ ኢንስትራክሽን፣ ኩድ ዩ ቢ ኳይት ፕሊዝ፣ ኩድ ዩ ትራይ ቱ አንሰር ዘ ኩዌስችን ፕሊዝ፣ ኩድ ዩ ቢ ሳይለንት ፕሊዝ፣ ኩድ ዩ ፔይ አቴንሽን ፕሊዝ፣ ኩድ ዩ ሲት ዳውን ፕሊዝ፣ ውድ ዩ ሪፒት ኢት አጌን ፕሊዝ፣ ውድ ዩ ካም ቱ ዘ ፍሮንት ፕሊዝ። ስለዚህ እነዚህ ኤክስፕሬሽኖች በጣም ጠቃሚ ኤክስፕሬሽኖች ናቸው። ምን አይነት ናቸው? መደበኛ የትዕዛዝ አሰጣጥ መንገዶች ወይም ደግሞ ዘይቤዎች ናቸው ማለት ነው። ስለዚህ ወደሚቀጥለው ቦርድ በመሄድ ደግሞ ኢ መደበኛ የሚባለውን መንገድ እንመለከትና ሌሰናችንን የምናበቃ ይሆናል ማለት ነው። ኦራይት ሶ ናው ዋት አር some informal ways of giving instructions. Okay, so informal ways of giving instruction. Okay, informal ways of giving instruction. Informal ማለት ይቺ በጣም በተደጋጋሚ ከዚህ በፊት ተመልክተነዋል። ኦኬ ኢ መደበኛ የሆነ መግባቢያ መንገድ እሱ ኢንፎርማል ይባላል ማለት ነው። ኦኬ ኦኬ ኦራይት ሶ will you stand up? ለምሳሌ will you stand up? ኦኬ will you stand up? ምን ማለት ነው? stand up መቆም ማለት ነው። ኦኬ አንዴ ትቆም አንዴ ትቆሚ ማለት ነው። be silent please. ኦኬ be silent please ኮማለች እዚች ጋ be silent please አንዴ ባክ ጸጥ በል እንደማለት ነው። be quiet Q-U-I-T-E. Okay, it's a T. Be quiet. Q-U-I-T-E. Be quiet. Minu maletno. Be quiet. Satata. Okay, andi satata anda maletno. So, we can say, be quiet. All right, so, come over here. ናው ደዚህ ማለት ነው። ናው ደዚህ ኦኬ write it very quickly ኦኬ write it very quickly ቶሎ ቶሎ ጻፍ እንደማለት ነው። pass that book for me ምን ማለት ነው? ያን መጽሐፍ አቀብለኝ ኦኬ እንደ ማለት ነው። ኦኬ bring me those books over there ኦኬ bring me those books over there ምን ማለት ነው? እነዛን መጽሐፎች ወደዚህ አምጣልኝ እንደማለት ነው። እነዛን መጽሐፎች ወደዚህ አምጣልኝ። ኦኬ ሶ these are informal ways of giving instructions. ኦኬ ሶ we can say will you stand up? ኦኬ be silent please, be quiet, come over here, write it very quickly, pass that book for me. ኦኬ bring me those books over there. Now let me give you one short exercise. So write some formal and informal
informal ways of giving instruction okay so 1 2 3 4 ብዙ ምጽፋላችሁ በደንብ በዛ ዘርዘር አድርጋችሁ ጻፉ ችግር የለውም ሌሎች እናንተ የጻፋችሁትን በመመልከት የሚማሩ ይሆናል ኦኬ በጣም ብዙ ነገሮችን ሰብሰብ አድርጎ መጻፍ መልካም የሆነ ነገር ነው እናንተም ራሳችሁን የምትፈትሹበት ይሆናል ማለት ነው እንግዲህ መጪው አዲስ አመት በጣም ጥሩና የተነቃቃ አመት እንደሚሆንልን ተስፋ አደርጋለሁ ካሁኑ እየተዘጋጀን ካሁኑ ራሳችንን ያነቃቃን ወደ አዲሱ አመት ለመግባት ሁሉ ግዜ ጥረት ማድረግ ያስፈልጋል ማለት ነው እነዚህን ቪዲዮዎች ተመልክታችሁ ኮድዳችኋቸው ላይክ አርጓቸው ሼር አርጓቸው ተከታታይ ክላሶችን ማግኘት የምትፈልጉ ልጆች ከዚህ ቪዲዮ መጨረሻ ጋር አታች አደረኩላችሁ ይሆናል እሱንም ተመልከቱ ከዛ በተረፈ በሚቀጥለው ክላስ እስከምንገናኝ ድረስ ቸሩ እግዚአብሔር ይዞትር ፍቃዱ ይሁን በጣም ወዳችኋለሁ አብርሃም ከኤኬቲዩም ነኝ ቻው አዳዲስ የሆናችሁ ልጆች የተለያዩ ጥያቄዎች ትጠይቁኛላችሁ ከነዛ ጥያቄዎች መካከል አንዱ እንዴት ነው ተከታታይ የሆኑ ትምህርቶችን እናገኘው ከዚህ በፊት የተማራችኋቸውን ወይም ደግሞ ከዚህ በፊት ያያችኋቸውን የተለያዩ ትምህርቶች ማግኘት ምን ይችላልበትን ሁኔታ ነገርን አሳየን ያላችሁ በጣም ብዙ ሰዎች አላችሁ ስለዚህ እኔ አሁን ቀለል ባለ መልኩ ተከታታይ ትምህርቶቹን የምታገኙበትን መንገድ አሳያችኋለሁ ማለት ነው። ለክኛ ከዚህ ትምርቶችን سنለቅ ወይም ደግሞ ቪዲዮዎችን سنለቅ ይሄ ቪዲዮ ነው ለምሳሌ ተመልከቱ እዚህ ጋር በቀስት የምትመለከቱት ይሄ እንግሊዘኛ በአማርኛ መማር asking and telling time ለከ ቪዲዮ ይመጣል ይሄንን ቪዲዮ ክሊክ ታረጋላችሁ ክሊክ ስታደርጉ ራሱ ትምርቱ ይመጣል ለክ ትምርቱን ተምራችሁ ስትጨርሱ መጨረሻ ሄዳችሁ ከዛ ቪዲዮውን ወደ ላይ ቀስ ይያላችሁ ታወጡታላችሁ ከዛ ቪዲዮውን ወደ ላይ ቀስ ይያላችሁ የምታወጡት የቪዲዮውን ዲስክሪፕሽን ለማግኘት ነው ይሄ የቪዲዮ ዲስክሪፕሽን እዚህ ጋር በቀስት የምትመለከቷት እቺ ሾ ሞር የምትለዋ ቦታ ውስጥ በተለያዩ ሊንኮች ተደራጅቶ የሚቀመጥ ነው የሚሆነው የቪዲዮ ዲስክሪፕሽን ማለት ነው እሱን ክሊክ ታረጋላችሁ ክሊክ ስታደርጉ እዚህ ጋር የምትመለከቱት ይሄ የቪዲዮ ዲስክሪፕሽን ይባላል እዚህ የቪዲዮ ዲስክሪፕሽን ውስጥ ነው እንግዲህ ተከታታይ ትምህርቶች ተደራጅተው የሚቀመጡት ማለት ነው ለምሳሌ ይሄ እዚህ ጋር የምትመለከቱት ከላይ በቀስት በቀይ ቀስት ይሄ የFacebook page ነው ይሄንን የFacebook page ክሊክ ስታደርጉ በቀጥታ የAKTube page ላይ ይወስዳችኋል ያንን page ፎሎ በማድረግ ከዛም የሚለቀቁ የተለያዩ ማስታወቂያዎች ካሉ እነሱን መከታተል ትችላላችሁ ይሄኛው ደግሞ የመጀመሪያው job questions and answers የሚል ሁለት ቪዲዮዎች አሉ እነሱን ቪዲዮዎች ማየት ከፈለጋችሁ ይሄን ክሊክ ታረጋላችሁ ክሊክ ስታደርጉ በቀጥታ ይሄው እነዚህን ሁለት ቪዲዮዎች ጋር ይወስዳችኋል ማለት ነው እንደገና ወደ ኋላ እንመለሳለን ወደ ኋላ ተመልሰን የ ቪዲዮ ዲስክሪፕሽን ጋር ተመልሰን እንዳለን የቪዲዮ ዲስክሪፕሽን ጋር ተመልሶ ለመሄድ በቀጥታ ምንድነው የምታደርጉት እቺ ሾው ሞር የምትለዋን እሷን ክሊክ ታረጋላችሁ በቀስት ማመልክትበትን ከዛ እዚህ ጋር አንደኛ job interview questions and answers ሁለተኛ business english ሶስተኛ customers expressions አራተኛ learn english through amharic የሚለውን አጠቃላይ ሁሉንም ትምህርቶች ማግኔት ከፈለጋችሁ ይሄንን ክሊክ ታረጋላችሁ ክሊክ ስታደርጉ የት ጋር ነው የምትሄዱት የተደራጁት ትምህርቶች ጋር አንደኛ ሁለተኛ ሶስተኛ አራተኛ ያያለ አምስተኛ ስድስተኛ ያያለ ቀጥታ ወደ ታች ይወላችሁ ስክሮል ስታደርጉ እዚህ ጋር በስተቀኝ በኩል ስክሮል የሚሆነውን ክፍል ተመልከቱ ሁሉንም በቅደም ተከተል መከታተል ትችላላችሁ ማለት ነው even ይሄው ራሱ ትምህርት እዚህ ጋር asking and telling time የሚለውን እዛው ውስጥ ከትቻለሁ ማለት ነው ቀላል ቀላል የሆኑ ክፍሎች ካሉ እነሱን እየዘለላችሁ መከታተል የምትፈልጉትን ነገር መከታተል ትችላላችሁ ማለት ነው ስለዚህ የቪዲዮ ዲስክሪፕሽን ምን ማለት ወይም ደግሞ የቱ እንደሆነ ካወቃችሁ የቪዲዮ ዲስክሪፕሽን አንዴ ለመድገም ያህል እዚህ ጋር show more የሚለው ይቺ ቀስት የቪዲዮ ዲስክሪፕሽን ናት ይቺ በቀስት የምትመለከቷት እሷን ክሊክ ታረጋላችሁ
ከዛ ዚጋ ጆፕ ኢንተርቪው ኮስቲን ኤንድ አንሰር ዚጋ በቀስተም ተመለከቱት እሱን ክሊክ ስታደርጉ ወደዛ ቪዲዮ ይወስዳችኋል ቢዝነስ እንግሊሽ የሚለውን ይሄንን ክሊክ ስታደርጉ ወደ ቢዝነስ እንግሊሽ ወደ በቢዝነስ እንግሊሽ ርዕስ ስር የተዘጋጁ ትምህርቶች ጋር ወደዛ ይወስዳችኋል ካስተመር ኤክስፕሬሽን የሚለውን ደሞ እሱን ክሊክ ስታደርጉ ወደዛው ወደ ካስተመር ኤክስፕሬሽን ስር የተዘጋጁ ትምህርቶች ጋር ይወስዳችኋል ሁሉንም ደሞ ካገኛችሁ ይሄንን ክሊክ ታደርጋላችሁ ማለት ነው እንግዲህ ተከታታይ ትምህርቶችን ለማግኘት ዋናው መንገድ ቪዲዮ ዲስክሪፕሽን ውስጥ መግባት ነው የቪዲዮ ዲስክሪፕሽኑን ካወቃችሁ በዛ መልኩ ተከታታይ ትምህርቶቹን ማግኘት ትችላላችሁ ከዛ በተረፈ ከተከታታይ ትምህርቶቹን በላፕቶፕና በኮምፒውተር የምትከታተሉ ይሄን ይመስላል በስልክ ለምትከታተሉ ደግሞ ከዚህ ትምህርት ቀጥሎ እንዴት አርጋችሁ በስልክ የቪዲዮ ዲስክሪፕሽንን እንደምታገኙ ቀጥዬ አሳያችኋለሁ ኦኬ እንግዲህ በስልክ ለምትከታተሉ ደግሞ የቪዲዮውን ዲስክሪፕሽን እንዴት አርጋችሁ እንደምታገኙ አሳያችኋለሁ ይሄ AKTube ነው ማንኛውም ቪዲዮ ከእንግዲህ ወዲያ ፖስት ማድረጋቸው ቪዲዮዎች ሲመጡ ሁሉንም በቅደም ተከተል ከመጀመሪያው ጀምሮ አሁን ድረስ ያሉትን መከታተል የምትችሉበትን መንገድ አሳያችኋለሁ ማለት ነው አሁን ለምሳሌ በዚህ አንድ ቪዲዮ እንመልከት ይሄን helping verbs የሚለውን ቪዲዮ እሱን ክሊክ ታደርጋላችሁ እሱን ነካ ስታደርጉ ምንድነው የሚመጣው ነካ ስታደርጉ ይውላችሁ በቀጥታ ቪዲዮ ይመጣል ትምህርቱ ይመጣል ማለት ነው ልክ ትምህርቱ ሲመጣ ከትምህርቱ በታች ይውላችሁ helping verb የምትለዋለች በhelping verb ፊት ለፊት ይውላችሁ በቀይ ቀስት ማመለክታት ይች ወደ ታች የምታመለክቷ በቀይ ቀስት እያመለከትኩ ያለሁት ቦታ ላይ ሄዳችሁ ክሊክ ታደርጋላችሁ ይውላችሁ ከሄዳችሁ እዚች ጋር በቀይ ቀስት የተመለከተበት ጋር ክሊክ ታደርጋላችሁ ክሊክ ስታደርጉ ይውላችሁ ወደ ታች አጠቃላይ የቪዲዮ ዝርዝር መጣ ማለት ነው ቀጥታ ወደ ላይ አሁን ስታወጡት የቪዲዮ ዝርዝር ምን ይሆናል ይውላችሁ ይሄ እዚህ ጋር የፌስቡክ ፔጅ ነው በቀስት ማመለክተው በቀይ ቀስት የሚመለከተው ከዛ ቀጥሎ የጆፕ ኢንተርቪው question and answer ስራ ለመቀጠር ስትፈልጉ ስራ ከመቀጠራችሁ በፊት ምን ማድረግ እንዳለባችሁ የሚያሳየውን ቪዲዮ እዚህ ጋር ታገኛላችሁ ከዛ ቀጥሎ የቢዝነስ እንግሊሽ የሚለውን ደግሞ የቢዝነስ እንግሊሽ ተከታታይ ትምህርቶች እዚህ ጋር ታገኛላችሁ ከዛ በመቀጠል ደግሞ የካስተመር ኤክስፕሬሽንስ የሚለውን ተከታታይ ትምህርቶች እዚህ ጋር ታገኛላችሁ ሁሉንም ትምህርቶች ደግሞ ሁሉንም learn english through amharic በሚለው ከመጀመሪያው እስከ አሁን ድረስ የተማርናቸውን ሁሉንም ትምህርቶች በዚች ጋር ታገኛላችሁ ማለት ነው አያችሁ ይሄ ቀስቱ ይሄንን ቀስት ክሊክ ታደርጋላችሁ ተመልከቱ ላሳያችሁ ክሊክ አደረኩ ክሊክ ሳደርግ አጠቃላይ ትምህርቶች መጡ ማለት ነው አያችሁ ከመጀመሪያው ጀምሮ ይኸውላችሁ ስክሮል ያደረጋችሁ ወደ ታች ስክሮል ያደረጋችሁ ታች ድረስ ማየት ትችላላችሁ ማለት ነው ስለዚህ ይሄ በስልክ ለምትከታተሉት የሚሆን ነው ማለት ነው አንድ ጊዜ ለመድገም ያህል ተከታተሉኝ እንደገና በደንብ ግልጽ እንዲሆን ይሄ ቪዲዮ አሁን ቀጥዬ ፖስት ማድረገው ወይም ደግሞ እዚህኛው ቪዲዮ ላይ ዲስክሪፕሽኑ ስላለ ይሄንን ክሊክ ታደርጋላችሁ ክሊክ ስታደርጉ ትምህርቱ ይመጣል ትምህርቱ ከመጣ በኋላ ይውላችሁ ይሄንን ፕሌይ ስታደርጉ ራስ ትምህርቱ ነው የሚመጣው ከዚህ እዚህ ጋር በቀይ ማመለክተው በቀይ ቀስት ማመለክታት ቦታ ጋር ሄዳችሁ በጣታችሁ ክሊክ ታደርጋላችሁ ይሄው ዲስክሪፕሽኑ ወደ ታች መጣ ከዛ ወደ ላይ ስክሮል ታደርጋላችሁ ስክሮል ስታደርጉ አንደኛ ሁለተኛ ሶስተኛ አራተኛ አንደኛ ጆፕ ኢንተርቪው questions and answers የሚለውን ቪዲዮ ለማግኘት እዚህ ጋር በቀይ ቀስት ማመለክትበት ክሊክ ታደርጋላችሁ ቢዝነስ እንግሊሽ የሚለውን ለማግኘት አሁን እዚህ ጋር በቀይ ቀስት ማመለክትበት ክሊክ ታደርጋላችሁ customer expressions የሚለውን ለማግኘት አሁን እዚህ ጋር በቀይ ቀስት ማመለክትበት ክሊክ ታደርጋላችሁ ሁሉንም ለማግኘት ደግሞ እዚህ ጋር በቀይ ቀስት ማመለክትበት ክሊክ ታደርጋላችሁ ማለት ነው እንግዲህ እነዚህን ተከታታይ ትምህርቶች ለማግኘት ይሄንን ይመስላል ማለት ነው ይሄንን ትምህርት ከተከታተላችሁ በኋላ ለሌሎች እንዲደርስ ሼር ማድረግ እንዲሁም ደግሞ ቪዲዮዎችን ላይክ ማድረግ አትዘንጉ ከዛ በተረፈ የምትጠይቋቸው ጥያቄዎች ካሉ ጥያቄዎችን ጻፉልኝ መጥቼ አነባችኋለሁ በሚቀጥለው ትምህርት እስከምንገናኝ ድረስ